ሰላም ጠና ስጥልን ተመልካቾቻችን የሳምንት የዚያ ስፖርት ፕሮግራማችን ነው የዛሬው ዝግጅት በቤትኪንግ የኢትዮጵያ ፕሪሜር ሊግ ላይ ያተኩራል ፕሮግራሙን አዘጋጅቶ መቅረብ እኔ ሙሴ መለሳ ብሬያችሁ ቆያለው መልካም ጊዜ የዛሬው የዚያ ስፖርት ፕሮግራም የሚያተኩረው በቤትኪንግ ፕሪሜር ሊግ በተደረጉ 17ኛ ሳምንት ተስተካካይ ጨዋታዎችና ና በቀጣይ ቀናት በሚካሄደ 18ኛ ሳምንት መራግብሮች ላይ ነው የ17ኛ ሳምንት ተስተካካይ ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከመጋቢት 23 እስከ 26 ቀን 2015 ዓ ምት ተከናውነዋል ማለት ነው በእነዚህም የተለያዩ ውጤቶች ተመዝግቧል መጋቢት 23 ቀን 2015 ዓ ምት በተደረገ የመጀመሪያ ጨዋታ አዳማ ከተማ መቻልን 3 ለሁለት በሆነ ውጤት አሸንፋል የጨዋታ ከፍተኛ ፉክር የታየበት ጨዋታ ነበር ብዙ ጨዋታው መጨረሻም ድራማዊ ትይንቶች የታዩበት ነበረ ማለት ይቻላል ለአዳማ ከተማ ዮሴፍ ታረቀኝ ቢኒያ ማይተን ና ራሱ ዮሴፍ ታረቀኝ በባካነሳት ያስቆጠራቸው ግቦች አዳማ ከተማን አሸናፊ አድርገዋቸዋል ሳሙኤል ሳሊሶና ግርማ ዲሳሳ ለመቻል ሁለቱን ግቦች አስቆጥረዋል ይሄ ጨዋታ እስከ መጨረሻው እስከ 91ኛው ደቂቃ ድረስ ሁለታቻ ነበረ በአፍሪካ ዋንጫ ማጣሪያ ከጊኒ ብሔራዊ ቡድን ጋር የመሰለ ፍድል ተሰጥቶት የነበረው ወጣቱ አጥቂ ዮሴፍ ታረቀኝ 91ኛው ደቂቃ ላይ አክሮ ከ1650 ውጭ የመታው ኳስ የመቻል ግብ ጠባቂ ስተታክሎበት ዳማ ከተማ ወሳኝ ሶስት ነጥ ይዞ መውጣት ችሏል ማለት ነው ሌላኛው ጨዋታ በዚሁ ቀን የተደረገው መጋቢት ያሶ ሲዳማ ቡና ና አዲግ ውሳኔ ያደረጉት ጨዋታን ሁለቱም ቡድኖች የወራጅ ቀጠና ስጋት ያለባቸው ቡድኖች ናቸው በተለይም ሲዳማ ቡና በአሰልጣኝ ስዩ ገንበደ እየሰለጠነ ይገኛል በዘንድሮ አመት ጥሩ ጊዜ እያሳለፈ አይገኝም በዚህ ጨዋታ አንድ ለዜሮ በሆነ ውጤት ተሸንፏል ባየ ገዛይም በ31 ደቃ ባስቆጠራት ግብ የአሰልጣኝ አሬድ ገመች አዲያ ውሳና ወሳኝ ሶስት ነጥብ ይዘወጥቷል ማለት ነው በአንጻሩ ሲዳማ ቡና ወራጅ ቀጠና ስጋት ውስጥ ይበልጥ የገባበት ውጤት ነው የተመዘገበው ውድ መጋቢት የ4 ቀን 2015 ዓ ም ሁለት ጨዋታዎች ተደርገዋል ፋሲል ከነማ ከ ከአባምጅ ከተማ የደረጉት ጨዋታ በፋሲል ከነማ ለላንድ አሸናፊነት ተጠናቋል ለፋሲል ከነማ ጋናዊ የአጥቂ መስመር ተጫዋች ኦሴ ማዲን ሁለቱንም ግቦች ያስቆጠረው ለላይታ ዲቻ ቃል ኪዳን ዘላለም በፍጹም ቅጣት ምት አስቆጥሯል ማለት ነው ቃል ኪዳን ዘላለም ባስቆጠረው ግን አርባ ምንጭ ከተማ ጨዋታ እየመራ ነበረ ከዛ በኋላ ነው ተከታታይ ሁለግቦችን ኦሴማ ላ ፋሲል ከነማ ነጤ ብዞ መውጣት ይቻለው እንደምታቆ ፋሲል ከነማ ከ1ሁለ ጨዋታዎች በኋላ ከውጤት ማውጣት ጋር በተያዘ አይሎ ነጋሽቲ ጋናል ከአሰልጣኝነት ስራ ማሰናበቱ ይታወሳል በቅርቡም አዲስ አሰልጣኝ ሾማል ተብሎ እየተጠበቀ ነው በምክተል አሰልጣኝና በረዳት አሰልጣኞቹ በመመራት ነው ይህንን ጨዋታ ያደረገው ሁለት ለአንድ በማሸነፍ ወደ ማሸነፍ መንገድ ተመልሷል ማለት ነው ወሳኝ ሶስት ነጥብ ይዞ ወጥቷል ማለት ነው ፋሲል ከነማ ሌላኛው ጨዋታ የነበረው የፕሪሜር ሊጉ መሪ ቅዱስ ጎርጊስ ከኢትዮ ኤሌትሪክ ያደረጉት ጨዋታ ነው በዚህ ጨዋታ ቅዱስ ጎርጊስ ሁለት ለዜሮ አሸንፏል እስማኤል ኦሮ አጎሮ ተጓይ መስመር ተጫዋች በግንባሩ የባስቆጠረው ግብ መሪ የሆነ ሲሆን መደበኛ ዘጠና ደቂቃ ከተጠናቀቀ በኋላ ሀይደር ሸረፋ የተገኘውን ፍጹም ቁጣት ለበረሰኞቹ በማስቆጠር ሶስት ነጥብ ይዞቷል ነጥቡንም ቅዱስ ጎርጊስ ወደ ከፍ በማድረግ መሪነቱን አጠናክሯል ስሜል ሮ በዘንድሮ ቤት ኪንግ ኢትዮጵያ ያስቆጠራቸውን ግቦች ወደ 17 ከፍ በማድረግ መሪነቱን ያጠናከረበት ሁኔታን ያለው መጋቢት 5 ቀን 2015 ዓመ ምት በተደረጉ ኢትዮጵያ ከተማን ማሸነፍ ችሏል ማለት ነው ብሩክ ሙሉ ፒተር ሲሞን ናቸው ለኢትዮጵያ መድንግቦቹን ያስቆጠሩት ፒተር ሲሞን ዩጋንዳ የፊት መስመር ተጫዋች ነው ለአባምጅ ከተማ ኬንያ የፊት መስመር ተጫዋች ኤሪካ ፖይቶ ለአባምጅ ከተማ ግቧን አስቆጥሯል ማለት ነው በ ገብረ መድና የሚመራው ኢትዮጵያ ምድን ወሳይነ ሶስት ነጥብ ይዘወጥቷል ማለት ነው የዋንጫ ፉክክሩም ገፍቶ ቀጥሎበታል ሌላኛው ጨዋታ የነበረው በድሬዳዋ ከተማና ለገጣፎ ለገዳዲ መካከል ያደረገው ጨዋታ ጨዋታ በለገጣፎ ለገዳዲ አንድ አሸናፊነት ተጠናቋል ለገጠፎ ለገዳዲ ከ15 ጨዋታዎች በኋላ ነው ወደ ድሌ ተመልሶ በመጀመሪያው ሳምንት ጨዋታ ነበረ አዋሳ ከተማኑ ለላንድ ካሸነፈ በኋላ ጨዋታዎችን ማሸነፍ ርቆ ነበረ እንደምታውቁት ተመልካቾቻችን በቤትኪንግ ኢትዮጵያ ፕሪሚር ሊግ ለጋታፎ ለገዳድ የመጀመሪያ ተሳትፎ እያደረገ የሚገኘው ለዚህ ውጤት ያበቁትን አሰልጣኝ ጥላውን ተሾመ ውጤታማ ባለመሆናቸው ምክንያት በሚል አሰልጣኙን ክለቡ ማሰናበቱ ይታወቃል በሳቸው ቦታ በቅርቡ ዘማሪያ ወልደጎርጊስ በወልዲያ ከተማ በፋሲል ከነማ በተለያዩ ክለቦች የምናውቃቸው ዘማሪያ ሞለ መቅጠሩ ይታወሳል ዘማሪያ ሞለ በመጀመሪያ ጨዋታቸው ቡድናቸውን በማቀናጀት ወሳኝ ሶስት ነጥብ ይዘው ወጥቷል ማለት ነው በዚህ ጨዋታ ለገጣፎ ለገዳዲ ማሸነፊያ ግቦቹን ያስቆጠረው ነው ይሄ አስደናቂ ሁኔታ ነበረ ሁለቱንም ግቦች ማስቆጠር የቻለው ለድሬዷ ከተማ ቢኒያም ጌታቸው አስቆጥሯል ብቻኛውን ግብ አስቆጥሯል ዘጠና አራተኛው ዴቃ ላይ የተቆጠረ ግብ ነው በዚህ ጨዋታ ላይ የዕለቱ ዋና ዳኝ የነበሩት ተከተል ተሾመ ጋናዊውን የለቀጣፎ ለገዳዲ ግብ ጠባቂ ኮፊ ሜንሳን በሁለት ቢሻ ቃድ በቀይ ካርድ አሰናብተውታል በዚህ ጨዋታ ላይ ለየት ያለ ክስተት የነበረው ገዳዲ ለገዳዲ ተጫዋቾቹን ቀይሮ በመጨረሱ ምክንያት የፊት መስመር ተጫዋቹ ካሎስ ዳምጠው ነበረ ለአንድ ዴቃ የሚሆን ጊዜ የግብ ጠባቂ ሆኖ የነበረ ሌላ የመጨረሻው የ17ኛ ሳምንት ስተካከ የመራ ግብሬ ነበረው መጋቤት 26 ቀን 2015 ዓ ምት የተካሄደው ጨዋታ ነው በዚህ ጨዋታ ባህርዳር ከተማ ውልቂጤ ከተማን አራ ለዜሮ በሆነ ሰፌ ግብ ልዩነት አሸንፏል ያሬድ ባዬ የመጀመሪያውን ግብ በግንባሩ ገጅቶ አስቆጥሮ አለልኝ አዘነ ሁለተኛ ግብ ሲያስቆጥር አብታሙ ታደሰና ፏድ ፈረጃ ቀሪዎቹን ግቦች በማስቆጠር ለሰጣኝ ደጋረገ ግዛው ወሳኝ ሶስት ነጥብ ይዘው እንዲወጡ አድርጓል ባህር ዳር ከተማ ውጤቱንም ተከትሎ ነጥቡን ወደ 33 ከፍ በማድረግ ከኢትዮጵያ መደንጋ 33 ነጥብ ቢኖረውን በግብ ክፍያ በልጦ ሁለተኛ ደረጃ ላይ ተቀምጧል ጥሩ የዋንጫ ግስጋሴ እያደረገ በዋንጫ ፉክክር ውስጥም ያለውን ተሳትፎ የቀጠለበት ነው ማለት እንችላለን ከመጋቢት 23 እስከ 26 ቀን 2015 ዓ ምት በተደረጉት ሰባት ጨዋታዎች 21 ግቦች ተቆጥሮ በአማካይ አማካይ በየጨዋታዎች ሶስት ግቦች ይቆጠራሉ ማለት ነው ሁሉም ጨዋታዎች በመሸናነፍ የተጠናቀቁ ናቸው ተመልካቾቻችን የዚያ ስፖርት ፕሮግራም እንደቀጠለ ነው ወደ ሁለተኛው ምዕራፍ ፕሮግራም ከመሸጋገራችን በፊት የስፖርት ክፍል ባልደረባ ዩኔስማው እንደ አውሮፓያን አቆጣጠር በ 24 በፓሪስ በሚካሄደው 33ተኛ ኦሎምፒክ ጨዋታዎች ኢትዮጵያ በብስክሌት ስፖርቶች ለመሳተፍ እያደረገች ያለውን ዝግጅት አስመልክቶ ያጠናቀረውን ዘገባ ተከታትለ እንመለሳለን አብራችሁን ቆዩ ኢትዮጵያ በፓሪስ በሚካሄደው 3ስተኛው የኦሎምፒክ ጨዋታዎች በብስክሌት ስፖርት ለመሳተፍ የሚያስችላትን ውጤት ለማግኘት ዝግጅት እየተደረገ እንደሚገኝ የኢትዮጵያ ብስክሌት ፌዴሬሽን አስታወቀ የብስክሌት ስፖርተኞች ውጤት ለማምጣት በተለያዩ ሀገራት በሚካሄዱ ውድድሮች ላይ እየተሳተፉ እንደሚገኝም አስታውቋል 33ተኛው የኦሎምፒክ ጨዋታዎች እንደ አውሮፓውያን አጣጠር ከሐምሌ 26 እስከ ነሐሴ 11 2024 በፓሪስ ከተማ ይካሄዳል። የኦሎምፒክ ውድድሩ ከሚካሄድባቸው 32 የስፖርት አይነቶች መካከል ብስክሌት ይገኝበታል የኢትዮጵያ ብስክሌት ፌዴሬሽን ምክትል ፕሬዚዳንት ሰለሞን በቀለ ለኢዚያ እንደገለጹት የኢትዮጵያ ብስክሌተኞች በ 2015 ዓ ም በተለያዩ ሀገራት በተካሄዱ ሻምፒዮናዎች ላይ አመርቅ የሚባል ውጤት አስመዝግበዋል ፌዴሬሽኑ በቀጣዩ ኦሎምፒክ በብስክሌት ስፖርት ኢትዮጵያ ተሳትፎ እንዲኖራ ዝግጅት እየተደረገ መሆኑን ተናግረዋል በብስክሌት አለም ብዙዎቹ ጠንካር ብሎ የተዘጋጁ አንዳንዶቹም እንደ ካልቸር የወሰዱ ብዙ ሀገሮች አሉ ውጤት ልክኛ አትሌቲክስ ኤክስፔክት እንደምናደረገው የሚያደረጉ እነኚህን ሰብሮ ለማለፍ ብዙ ዝግጅት ያስፈልጋል ነው ኦነስት ግን ራእዩ ግን አለ የመጀመሪያው መገኘት ነው ተገኝተ ግን የተሻለ ውጤት ለማምጣት ደግሞ መስራትም አለብን የሚል ነው ስለዚህ ለእሱ ዝግጅት የሚሆኑ ነገሮች ላይ አሁን እየሰራንበት ነው ያለው ልጆቹም ጥሩ ልጆች ናቸው ብዙዎቹ ተወዳዳሪዎች በጣም ወጣቶች ናቸው እልሁም አላደን በዚህ ውድድር ላይ ውጤት ማምጣት አለብን የሚል ኮሚትመንትም እና ያንን ተሳትፎ እንግዲህ ለማድረግ ዝግጅት እያደረግን በሌላ በኩል የብስክሌት ስፖርትን ለማሳደግ ፌዴሬሽኑ የተለያዩ ተግባራትን እያከናወነ ነው ብለዋል በተለይም ፌዴሬሽኑ ያለበትን የገንዘብ አቅም ውስንነት በመፍታት ገቢ ለማግኘት ከተለያዩ ድርጅቶች ጋር እየሰራ እንደሆነ ገልጸዋል የዘርፉ ባለሙያዎች ዓለም አቀፍና አህጉር አቀፍ ተሞክሮችን እንዲያገኙ እየተሰራ ነው ያሉት አቶ ሰለሞን ስፖርቱን ለማሳደግ መንግስት ና የግል ዘርፍ ተሳትፎ እንዲያደርጉ ጥሪ አቅርበዋል የብስክሌት ስፖርት በኢትዮጵያ ውስጥ ሊያድግ ይገባል ደግሞ ሊያድግ የሚያስችልበት ሁኔታዎች አሉ ስለዚህ በጋራ መስራት ይጠይቃል የጋራ ርብርብ ይፈልጋል ይህንን ኃላፊነት የወሰደ ፌዴሬሽኖች ብቻ አይደሉም የመንግስትም ኦብዘርቬሽን ይፈልጋል ትኩረትን ይፈልጋል ይሄ ብቻ አይደለም ሶስተኛ ወገን የምንላቸው ትሪያንጉላር እናርገው ና የግል ድርጅቶች የግል ባለ ሀብቶች እዚህ ውስጥ ኢንቮልቭ ቢያደርጉ ራሳቸውን ድርጅቶቹን ለማስተዋወቅ የሚያስችልበት ሁኔታም አለ ሌላው ለማስተዋወቅ ደግሞ ይሄ ስፖርት የተለየ ትርጉም ነው የሚሰጠው እንዳልኩ ኢንዶር ጌምስ አይደለም ውጪ ነው የምታደረገው ከተማ ለከተማ ነው ረጃጅም ኪሎሜትሮች ነው የሚካሄድበት ምልህ እና በነኚህ ረጅም ከቨሬጅ ውስጥ ብዙ ሰዎችን ማግኘት ይቻላል ብዙ አድሬስ ማድረግ ይቻላል በውድድሩ ብቻ ሳይሆን ስፖንሰር ያደረጉ ድርጅቶችንም ግለሰቦችንም ለማስተዋወቅ የሚያስችል ውድድር ነው ስለዚህ ይህን ጠቀሜታ አውቀው ተረድተው ከኛ ጋር እንዲሰሩ ነው በዚህ አጋጣሚም እንደው መግለጽ ምፈልገው ኢትዮጵያ ለብስክሌት ስፖርት ያላትን ምቹ የአየር ሁኔታና መልካ ምድር መጠቀም እንደሚገባም ተናግረዋል ተመልካቾቻችን የኢትዮጵያ የኦሎምፒክ ጨዋታዎች የብስክሌት ዝግጅት የተመለከተውን ዘገባ ተከታትልን ተመልሰናል በሁለተኛው ምራፍም የቤትኪንግ የኢትዮጵያ ፕሪሚየር ሊግን የተመለከቱ መረጃዎችን ማቅረብ እንቀጥላለን በዚህ በሁለተኛው ምዕራፍ የ18ምንተኛ ሳምንት ጨዋታዎችን እንጠቁማቸዋለን የ18ኛ ሳምንት ጨዋታዎች ከዛሬ መጋቢት 29 ቀን 2015 ዓ ም ጀምሮ እስከ ሁለት በአዳማ ሳይንስና ና ቴክኖሎጂ ዩኒቨርሲቲ ስቴዲየም መካሄዳቸውን ይቀጥላሉ መጋቢት 29 ቀን 2015 ዓ ም ዛሬ ከቀኑ ዘጠኝ ሰዓት ቅዱስ ጊዮርጊስ ከሲዳማ ቡና የሚያደርገው ጨዋታ ይጠበቃል እንግዲህ ቅዱስ ጎርጊስ ፕሪሚየር ሊጉም በ38 ነጥብ እየመራ ይገኛል ሲዳማ ቡና በ13ተኛ ደረጃ ላይ ተቀምጦ የወራጅ ቀጠና ስጋት ውስጥ የሚገኝ ቡድን ነው ሁለቱ ቡድኖች በመጀመሪያ ዙር ባደረጉት ጨዋታ ቅዱስ ጊዮርጊስ አምስት ለአንድ በሆነ ሰፊ የግብ ልዩነት ማሸነፉ ይታወሳል ሌላኛው በዚሁ ቀን የሚደረገው ጨዋታ አድባሚጅ ከተማ ከመቻል የሚያደርጉት ጨዋታ ነው አድባሚጅ ከተማ በ18 14ተኛ ደረጃ ይዞ ወራጅ ቀጠና ውስጥ የሚገኝ ክለብ ነው በአንጻሩ መቻል ስምንተኛ ደረጃን ይዞ ተቀምጧል ማለት ነው ሁለቱም ክለቦች በ 17 ባተኛ ሳምንት ተስተካካይ መራ ግብር ሽንፈት ገጥሟቸዋል አባ ምንጭ ከተማ ከወራጅ ቀጠና ለመውጣት መቻልም በደረጃ ሰንጠረ ወደላይ ከፍ ለማድረግ የሚያደርጉት ጨዋታ ነው የተጠባቂ ጨዋታ ነው ማለው ቀዳሚ መጋቢት 30 ቀን 2015 ዓ ሁለት ጨዋታዎች ይደረጋሉ ኢትዮጵያ ቡና ከወልቂጤ ከተማ ከቀኑ 9 ሳ ላይ ጨዋታቸውን የሚያደርጉ ይሆናል ኢትዮጵያ ቡና በ29 ሲሆን ወልቂጤ በተመሳሳይ 2 22 ባለበት የግብዳ ምክንያት 12ተኛ ደረጃ ላይ ተቀምጧል ማለት ነው መጋቢት ሁለት ቀ215 ዓም ኢትዮጵያ ቡና የ1718 ጨዋታውን ካደረገ በኋላ ለመጀመሪያ ጊዜ ነው ቲንግ የኢትዮጵያ ፕሪምየር ሊግ ጨዋታውን የሚያደርገው ማለት ነው ወልቂጤ ከተማ ከባህር ዳሩ ዜሮ ሽንፈት ለማገገም የሚያደርገው ጨዋታ ነው ሌላኛው ጨዋታ ተጠባቂው ጨዋታ ቅዳሜ ለት የሚከናወነው በባህር ዳር ከተማና በፋሲል ከተማ አማካኝነት የሚደረገው ጨዋታ ነው የጨዋታ ከሚሽቱ 1 ራ 12 ሰዓት ላይ ይከናወናል ሁለቱ ክለቦች በመጀመሪያው ዙር ባደረጉት ጨዋታ ያለምንም ግብ አቻ መላይታቸው የታወሳል ባዳር ከተማ መጀመሪያው ምራፍ የዚያ ስፖርት እንደገለጽላችሁ በ33.3 ደረጃ ላይ ተቀምጦ የዋንጫ ፍክክር እያደረገ ይገኛል በአንጻሩ የካቻ አምና የፕሪሚየር ሊጉ አሸናፊን አምና ዋንጫውን ለማሳት ከቅዱስ ጊዮርጊዛ ሲፈዋካ የነበረው ፋሲል ከነማ በ24 ነጥብ አምስተኛ ደረጃ ላይ ተቀምጧል ማለት ነው የሁለቱ ክለቦች ጨዋታ በሳምንቱ ከሚጠበቁ ጨዋታዎች መካከል ይገኙበታል ውድ ሚያዚያ 1 ቀን 2015 ዓ ም አዳማ ከተማ ከዋሳ ከተማ ከቀኑ 9 ሰዓት ይጫወታሉ አዳማ ከተማ በ23 7ተኛ ደረጃ ላይ ሲቀመጥ ዋሳ ከተማ በ25 ተኛ ደረጃ ላይ ይገኛል ማለት ነው በዚህ ሁለት ኢትዮ ከወላይታ ዲቻ ጨዋታቸውን ያደርጋሉ ኢትዮ ኤሌክትሪክ 16ተኛ ደረጃን ይዞ ተቀምጧል ለገጣፎ ለገዳጅ ነበር ለረጅም ሳምንታት 16ተኛ ደረጃን ይዞ የተቀመጠው አሁን ለገዳፎ ለገዳጅ ድሬዳ ከተማ በ17 ሳምንት ማሸነፉ ተከትሎ ከነበረበት ወደ 16 ወደ ደረጃ ከፍ ሲል ኢትዮ ወደ 16 ደረጃ ዝቅ ብሏል ማለት ነው ወላይ በተመሳሳይ በወራጅ ቀጠና ስጋት ውስጥ ይገኛል ማለት ነው ሰኞ ሁለት ጨዋታዎች ደረጋሉ የያዝያ ሁለት ማለት ነው ከገኑ 9 ሰዓት አዲያው ሰአና ከድሬዳዋ ከተማ ጨዋታቸውን ያደርጋሉ ሰአና በ17ባተኛ ሳምንት ያደረገው መራ ግብር አሸንፏል ድሬዳ ከተማ በአንጻሩ በለገዳፉ ለገዳዲ ውለላን ተሸንፏል አዲያው ሳና በ ነጥብ ስድስተኛ ደረጃ ነው ያሰ ሲሆን ድሬዳ ከተማ በ21 11 ደረጃ ይዟል ማለት ነው በወራጅ ቀጠና ስጋት ውስጥ የሚገኝ ክለብ ነው ማለት ነው ስለዚህ ከቀኑ 9 ሰዓት ሁለቱ ክለቦች ጨዋታቸውን ያደርጋሉ ማለት ነው ሌላኛው ጨዋታ ምሽቱ 12 ሰዓት ለገጣፎ ለገዳዲ ከኢትዮጵያ መድን የሚያደረጉት ጨዋታ ነው ሁለቱ ክለቦች በደረጃ ሰንጠረጁ ጽንፍላ የሚገኙ ክለቦች ናቸው ለገጣፎ ለገዳዲ ከወራጅ ቀጠና ስጋት ለመውጣት ፉክክር እያደረገ ይገኛል በአንጻሩ ኢትዮጵያ መድን ዋንጫውን ለማንሳት ፉክክር እያደረገ የሚገኝ ክለብ ነው የሁለቱ ክለቦች ጨዋታ የ18ኛ ምንት መራ ግብር ማጠናቀቅ ይሆናል ማለት ነው እንግዲህ ተመልካዮቻችን የዛሬው የዚያ ስፖርት ፕሮግራም ይህን ይመስል ነበረ በየሳምንቱ የሚተላለፉ ፕሮግራሞቻችንን በዩትዩብ ቻናላችን ማግኘት ይችላላችሁ በዚሁ አጋጣሚ የዚያን የዩቲብ ቻናል ላይክ ሼር ሰብስክራይብ በማድረግ እንድትወዳጁን እንጋብዛለን ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ